በሀገራችንና በክልላችን በተለይ ካለፉት ዓመታት ወዲህ በሕዝብና በመንግስት የለውጥ ፍላጎቶች ምክንያት መጠነ ሰፊ የለውጥ እንቅስቃሴዎች እየተካሄዱ መሆኑ ይታወቃል። በዚህም በክልላችን የአማራ ሕዝብ የዘመናት ጥያቄዎች ምላሽ እንዲያገኙ በተደረገው እልህ አስጨራሽ ትግልና መስዋዕትነት በችግሮቻችን ምንጮች ላይ በመላው ሕዝባችንና በመንግስታችን መካከል የሚያቀራርቡ መናበቦች መፈጠር ጀምረዋል። በዚህ ሂደት የዲሞክራሲ ምህዳሩን ይበልጥ በማስቀጠል በዜጎች ላይ ይደርስ የነበሩ የሰብአዊ መብት ጥሰቶች ለማረምና ለማስወገድ የተጀመሩ ስራዎች ተስፋ ሰጪዎችና መሰረታዊ መሆናቸውን በአትኩሮት እንከታተላለን። እንደ ህዝብ ካነገብናቸው ሁነኛ አጀንዳዎች መካከል የጋራ ትግልን የሚጠይቁ መጠነ ሰፊ ጉዳዮች በጸና መሰረት ላይ እንዲቆናጠጡ ለማስቻልና በመንግስት በክልሉ ገዢ ፓርቲ አዴፓና በህዝቡ መካከል ጥርጣሬና አለመቀራረብ ፈጥሮ የነበሩ ጉዳዮች ሳይቀር በመናበብ መልክ መያዝ መጀመራቸውን እንገነዘባለን። ሆኖም የክልላችን ህዝብና የመንግስት ፍላጎት ለውጥን አጠናክሮ የተገኘውን ህዝባዊ ድል ወደፊት ለመግፋትና ለማጠናከር ቢሆንም ከለውጡ በተቃራኒ የቆሙ ጸረ ለውጥ ኃይሎች ዛሬ ከትናንት የባሰ በማስመሰል በየአካባቢው የጥፋት እጃቸውን በመሰንዘርና ለዘመናት በሰላም አብረው የቆዩትን ህዝቦች እርስ በርስ በማጋጨት ሰላማዊ ህይወትና ኑሯቸው እንዲናጋ በማድረግ ከእለት ወደ እለት ቀላል የማይባልና አይነተ ብዙ ጉዳቶችን እያጋጠሙን ይገኛሉ። የሀገራችንና የክልላችን ህዝብ ገና ከመነሻው ጀምሮ ለውጡን በባለቤትነት በማስቀጠልና በጽኑ በመደገፍ በተደረጉ ህዝባዊ የትግል ጽናቶች ህዝባዊ ዋስትና ያለው ሰላም በማረጋገጥ ወደ ለውጡ መድረክ የገቡ ቢሆንም በአንጻሩ ግን ጥቅማቸው የተነካባቸው አካላት ከዚህ በፊት ያልታዩና ያልተሞከሩ የጥፋት ሴራዎችን ጭምር በማውጠንጠን ይህ ነው የማይባል ጥፋቶችና የሰላም መደፍረሶችን እያደረሱ ይገኛሉ። ተደጋግሞ እንደሚገለጸው የችግሮቹ ምንጮች ዘርፈ ብዙ ቢሆኑም በተለይም ነጻነትን ከልክ በላይ አድርጎ የመውሰድና ህዝባዊ ትግሉ ከሚፈለገው በተጻራሪው በመተርጎም የተገኘውን ነጻነት ገደቡን በማለፍ ላልተገባ ድርጊት የመጠቀም አዝማሚያ እንዲንጸባረቅ በማድረግ ለውጡ ከትክክለኛ ጉዞ እንዲናጠብ በስርዓት አልበኝነት እንዲሰናከል የሚደረገው እንቅስቃሴ በሀገራችንና በክልላችን የተገኘውን ድልና የህግ የበላይነት በከፍተኛ ሁኔታ እየተፈታተኑት ይገኛሉ። እኛ የዚህ ውይይት ተሳታፊዎች በተለይ በዚህ ቆይታችን ልብ ያልነው ጉዳይ እስካሁን ድረስ የክልሉ መንግስትና መሪ ፓርቲው አዴፓ የለውጡ ምንነትና ባህሪ በለውጡ የተገኙ ውጤቶችና ፈተናዎችን በትኩረት በማጤን ቀጣዩ የትግል አቅጣጫ በሚጠይቀው ምላሽ ሁሉ የአማራን ህዝብ አጀንዳዎች ደረጃ በደረጃ በመመለስ በተለይም ከህግ የበላይነት ጥሰቶች ጋር በተገናኙ ጉዳዮች የተለያዩ የውይይት መድረኮችን በመፍጠር እያደረገ ያለውን ቁርጠኛ ትግልና በወቅታዊ ሁኔታዎች ላይ የጋራ አቋም እንዲይዝ ለማድረግ እየተሰራ ያለው ሰፊ የማብቃት ተግባር ትኩረት ማግኘቱንና ተገቢ ብቻ ሳይሆን አስፈላጊና ይደር የማይባል ቀዳሚ ተግባር መሆኑን ከትናንት ይበልጥ ዛሬ ትልቅ ትኩረት መስጠታቸውን ነው። ይህ ለሁለት ቀን የተካሄደው የዚህ መድረክ የሚያረጋግጠው የክልሉ መንግስትና መሪው ፓርቲ ችግሮቹን ከክልሉ ህዝብ ጋር በመሆን በጋራ ለመሻገር የሚያደርጉትን ጥረት ሲሆን የለውጡ ሂደት ህዝባዊና የክልሉ ህዝብ ጽኑ ድጋፍና ተግባራዊ ምላሽ የሚሻ አብይ ተግባር መሆኑን ጭምር ነው። እኛ ከአማራ ክልል ከክልሉ ውጭም የተለያዩ የሀገሪቱ አካባቢዎችና ልዩ ልዩ የማህበረሰብ ክፍሎችን በመወከል ከሰኔ 5 እስከ ሰኔ 6 2011 ዓመተ ምህረት ድረስ በባህር ዳር ከተማ ተገኝተን በክልላችን መንግስት መሪነት የተጀመረውን ለውጥ ለማስቀጠል የህዝባችንን ጥያቄዎች ተግባራዊ ምላሽ ለመስጠት ለሀገራዊ አንድነታችን መሰረት የምንጥልበት ወቅት ነው በሚል መሪ ቃል በተካሄደው ክልላዊ የሰላምና የልማት ጉዳዮች ህዝባዊ መድረክ ላይ
በቆይታችን ጊዜ በሀገራዊና በክልላዊ የለውጥ ሂደቶች ውጤቶችና ፈተናዎች እንዲሁም ከመንግስትና ከህብረተሰቡ በሚጠበቁ ኃላፊነቶች ዙሪያ ከክልሉ መንግስትና መሪ ፓርቲ አዴፓ ከፍተኛ አመራሮች ጋር ሰፊ ውይይት አካሂደናል። በዚህም ሀገራዊና ክልላዊ ለውጥ እውን እንዲሆን ትግል የተደረገባቸው መሰረታዊ የአማራ ህዝብ ጥያቄዎች በክልላችን ገዢ ፓርቲ አዴፓና በክልሉ መንግስት መሪነት ግልጽ ፖለቲካዊ አቋም የተወሰደባቸውና ጥያቄዎቹ ምላሽ እንዲያገኙ ተከታታይነት ያለው ትግል እየተደረገ መሆኑን፣ የህግ የበላይነትን በማስከበር የህዝባችንን የሰላም ዋስትና ማረጋገጥ ጊዜ የማይሰጠው መሆኑን፣ የለውጡ ይዘት ክልላዊና ሀገራዊ ድርብ ተልእኮች ያሉት መሆኑንና ለውጡን ወደኋላ ለመመለስ የሚፈልጉ ኃይሎች ከጽንፈኛ የብሔርተኝነት የአክራሪ የፖለቲካ አራማጆች ጋር በማበር ለውጡ የለውጡ ትልቅ ተግዳሮቶች እንደሆኑ መምጣታቸውን፣ በዚህም ከመቼውም ጊዜ በላይ የአማራ ህዝቦች ውስጣዊ ጥንካሬያችንን አጎልብተን ከሀገራችን የለውጥ ኃይሎችና ከመላው ኢትዮጵያን ወንድምና እህት ህዝቦች ጋር በአብሮነት መንፈስ የአገር ግንባታ ሂደታችንን የምናስጠናክርበት መሆኑን በመገንዘብ ለዚሁ ታላቅ ዓላማ እውን መሆን የበኩላችንን ኃላፊነት እንድንወጣና መሪ ፓርቲውና የክልሉ መንግስት ተልኳቸውን በብቃት እንዲወጡ ለማስቻል የሚከተሉትን ባለ 9 ነጥብ ያቋም መግለጫዎች አውጥተናል። አንደኛ፣ በጋራ ትግልና መስዋዕትነቱን ባደረግነው የለውጥ ሂደት የክልሉ መንግስትና መሪ ፓርቲ መሰረታዊ ጥያቄዎችን በውል ተለይተው እንዲታወቁ በቀጣይነት ምላሽ እንዲያገኙ ጥረት በመደረግ ላይ መሆኑን፣ ለዚህ ውጤት እውን መሆን ደግሞ በምቹ ሁኔታዎች ላይ ሊወሰድ የሚችል መደዳድን መፈጠሩን፣ ሆኖም ይህ ምቹ ሁኔታ ምንም አይነት ገደብ የሌለው በማስመሰል ክልላችን ህግና ስርዓት የማይከበርበት ስርዓት አልበኝነት የሰፈነበት በማድረግ የሰላም ዋስትናችንን እንድናጣ የሚያደርጉ ሁኔታዎች በሰፊው ተከስተዋል። በለውጡ በቀረቡ የትኞቹም አይነት ጥያቄዎች ሰላም ባልሰፈነበትና የህግ የበላይነት ባልተረጋገጠበት ሁኔታ ምላሽ እንደማያገኙ በማመን መንግስትና መሪ ፓርቲ አዴፓ ህግን የሚተላለፉ ውስጣዊም ሆነ ውጫዊ ኃይሎችን ስርዓት በማስያዝ ቁርጠኛ አቋም እንዲወስድ በክልላችን መደበኛ ያልሆኑ የጸጥታ ኃይሎች ማለትም የፋኖ፣ የጎበዝ አለቃ ህገ ወጥ እንቅስቃሴዎችም እንዲቆሙ አበክረን እየጠየቅን እኛ የዚህ መድረክ ተሳታፊዎች ለሀገራችንና ለክልላችን ሰላም መረጋገጥ ከመንግስት ቆን ተሰልፈን የሚጠበቅብንን ሁሉ ለመወጣት ዝግጁ መሆናችንን በጽናት እንገልጻለን። ሁለተኛ፣ በዚህ የለውጥ መድረክ ሀገራዊና ክልላዊ አጀንዳዎችን ብቃት ባለው ሁኔታ የሚመልሱት ውስጣዊ ጥንካሬያችን ሲጎለብት እንደሆነ በማመን ክልላችን በውስጡ ያቀፋቸው ብዝሃነቶች የአንድነታችን ፈርጥና ጌጦች እንጂ ስጋት ያለመሆናቸውን ካለፉት ጊዜያት ይልቅ ዛሬ በሚገባ በመገንዘብ በህዝቦች መካከል ያልተገባ ልዩነትና ያልነበረ ጥላቻ ለመፍጠር የሚደረገውን ደባና ሴራ በማክሸፍ ለዘመናት እንደነበረው ጥንካሬ የቆየውን አንድነታችንን አጠንክረን ለመቀጠል ፍጹም ዝግጁ መሆናችንን እንገልጻለን። ሶስተኛ፣ በለውጡ ሂደት በክልላችን በብራምና በማዕከላዊ ጎንደር በኦሮሞ ብሔረሰብና ሰሜን ሸዋ አጎራባች ወረዳዎች በአዊ ብሔረሰብ ጃዊና ቤንሻንጉል ጉሙዝ አጎራባች አካባቢዎች እንዲሁም በሌሎች የተለያዩ አካባቢዎች በተለያዩ ደባዎች ምክንያት የዜጎች ህይወት ጠፍቷል፣ ንብረት ወድሟል፣ ዜጎች ተፈናቅለዋል። ይህ ዜጎችን ከሚኖሩበት ቀየና መንደር የማፈናቀል ተግባር የወንጀሎች ሁሉ ወንጀል ከመሆኑም በላይ ይህ ሁኔታ የክልላችንን ህዝብ የለውጥ ፍላጎት የማይመጥን ሴራና ጥፋት ስለሆነ አጥብቀን እናወግዛለን። ወደፊትም መሰል ጥፋቶች እንዳያጋጥሙና መንግስት በድርጊቶቹ የተሳተፉ አካላትን ተጠያቂ የማድረጉ ጅምር ስራ ተጠናክሮ እንዲቀጥል ጥሪያችንን እያቀረብን እኛ የዚህ ስብሰባ ተሳታፊዎች የተፈናቀሉ ወገኖቻችንን ለማቋቋም አቅማችን የፈቀደውን ሁሉ በማድረግና መሰል ጥፋቶች እንዲገቱ ለማድረግ የጥፋት ኃይሎች ሴራም በአንድነት የምንታገል መሆኑን እንገልጻለን።
አራተኛ የተጀመረው ለውጥ የኢኮኖሚ ጥያቄዎቻችንን ደረጃ በደረጃ መቅረፍ ይኖርበታል። በመሆኑም በርካታ የኢኮኖሚ ጥያቄዎች ቢኖሩም የወጣቶች የሥራ ዕድል ፈጠራ ጉዳይና የዋጋ ንረትን የመቆጣጠር ሁኔታ ልዩ ርብርብ እንደሚጠይቅ ተገንዝበናል። በዚህም በቀጣይነት አመርቂ ውጤት ለማምጣት ከዚህ ቀደም በክልላችን ወደ ሥራ የገቡ ኢንቨስትመንቶችን ዋስትና ማረጋገጥ፣ የግል ባለሀብቱ ለሥራ ዕድል ፈጠራ ዘርፍ ልዩ ትኩረት እንዲሰጥና ተገቢውን ድጋፍ እንዲያገኝ ምቹ ሁኔታ እንዲፈጠርና መንግስት ለተጠቀሱት ጥያቄዎች ምላሽ በመስጠት የመሪነት ሚናውን እንዲወጣ እየጠየቅን እኛም ለዚህ በኩር ዓላማ ስኬት ከመንግስትና ከባለሀብቱ ጎን በመቆም የአስፈላጊውን ርብርብ እንደምናደርግ ቃል እንገባለን። አምስተኛ ከሀገራዊና ክልላዊ የለውጡ ትሩፋቶች መካከል የፖለቲካ ምህዳሩን ለማስፋት በተደረገው ጥረት ለክልላችን የተለያዩ የፖለቲካ ፓርቲዎች እየተንቀሳቀሱ እንደሆነ እናውቃለን። በመሆኑም እነዚህ ኃይሎች ለዲሞክራሲ ስርዓት ግንባታው መሰረት እንዲጥሉና የህዝባችንን ጥያቄዎች በብቃት ምላሽ ማግኘት እንዲችሉ ከእርስ በርስ መጠላለፍና መጠፋፋት ወጥተው የአማራን ህዝብ ስነ ልቦናና መልካም እሴቶች የሚመጥን ስልጡን የመድበለ ፓርቲ ፖለቲካ እንዲያራምዱ። ስድስተኛ ወቅቱ እንደ ሀገርም ሆነ እንደ ክልልና እንደ ህዝብ አስተማማኝ ሰላም በማረጋገጥ ትኩረታችንን ወደ ልማት ልናዞር የሚገባን ጊዜ መሆኑን በመገንዘብ ከክረምት ወቅታዊ ተግባራት አንጻር አርሶ አደሩ ለሰብል ልማት ስራ ልዩ ትኩረት እንዲሰጥ፣ በክልላችን የሚገኝ ማንኛውም ኗሪ በነፍስ ወከፍ 40 ችግኝ እንዲተክልና በወጉ እንዲጸድቁ እንዲንከባከብ፣ የብዛ ህይወት ሀብታችን ደረጃ በደረጃ ለመንከባከምና ለመጠበቅ በተለይም ጣና ላይ የተከሰተውን ወራሪ አረም እንቦጭን ለመከላከልና ለማስወገድ እጅ ለእጅ ተያይዘን የምንሰራ መሆኑን ለማረጋገጥ እንወዳለን። ሰባተኛ እኛ የዚህ መድረክ ተሳታፊዎች የጥፋት ኃይሎች ለውጡን ለመቀልበስ ባላቸው ጽኑ ፍላጎትና አፍራሽ ተግባር በተለይም የውቀት ማዕከል የሆኑና በደሃው ህዝብ ሀብት የተገነቡ ዩኒቨርሲቲዎቻችንን በማተራመስ የነገይቱ ኢትዮጵያ ተረካቢ የሆኑ ወጣት ልጆቻችንን የትምህርት ሂደት እንዲስተጓጎልና እንዲሰናከል ከሚያደርጉት እኩይ ተግባር በላይ ውድ የሆነው የተማሪዎቻችን ህይወት እንዲቀጠፍ እያደረጉ ያሉትን ኢሰብአዊ ድርጊቶች በጽኑ ያወገዝና የተቃወም፣ ይህ ሁኔታ ያለምንም ቅድመ ሁኔታ በአስቸኳይ እንዲቆም መንግስት ህግና ስርዓትን በማስከበር የየአካባቢውን ማህበረሰብ ከመንግስት ጎን ተሰልፎ ይህንን እኩይ ተግባር እንዲያስቆም በጽናት እንጠይቃለን። ስምንተኛ ሀገራዊ ለውጡ የኢትዮጵያ አንድነታችንን የማጎልበት ተልዕኮ እንዳለው በጽኑ ከማመናችንም በላይ ይህ በጎ እሴታችን ይበልጥ ተጠናክሮ እንዲቀጥልና የሽግግሮቱ ከሌሎች ወንድምና እህት ኢትዮጵያን ጋር እጅ ለእጅ ተያይዘን ለመሻገር እንችል ዘንድ ለሁሉም ኢትዮጵያን የአንድነትና የአብሮነት ጥሪያችንን እያቀረብ በተለይም የጎረቤት ክልሎች የትግራይ ክልል ወንድምና እህት የሆነው ህዝብ፣ የአፋር ክልል ወንድምና እህት የሆነው ህዝብ፣ የቤንሻንጉል ጉምዝ ክልል ወንድምና እህት የሆነው ህዝብ፣ የኦሮሚያ ክልል ወንድምና እህት የሆነው ህዝብ ይህንን ታሪካዊ ወቅት በሰከነ ሁኔታ በማጤንና እጅ ለእጅ በመያያዝ ለነገይቱ ኢትዮጵያ እንድንበቃ ወንድማማችነትና የእህትማማች ጥሪያችንን እያቀረብን በተለይም ከወንድምና እህት ከሆነው የትግራይ ህዝብ ጋር ያለንን አብሮነትና ትስስር ለማራራቅ የሚደረገውን ማንኛውንም ሴራ በጽኑ በመቃወም ጊዜያዊ ጉርዶሽን ጥሰን የነበሩንን ህዝባዊ ግንኙነቶች እንድናድስ ወንድማዊና እህታዊ ጥሪያችንን እናስተላልፋለን። ዘጠነኛ በመጨረሻ አሁን በመንገኝበት የለውጥ መድረክ የዘመናት መሰረታዊ ጥያቄዎቻችን ምላሽ እንዲያገኙ በተደረገው ትግል የክልላችንን መሪ ፓርቲ አዴፓና የክልላችንን መንግስት ከሌሎች ሀገሪቱ የለውጥ ኃይሎች ጋር በመሆን የሀገራችንን መሰረታዊ ጉዳይ የሆነውን መዋቅራዊ ችግሮች ለመፍታት ትግል መጀመሩን ብናምንም መሰረታዊ ጥያቄዎቻችንና ሀገራዊ አንድነታችንን አጠናክሮ በመቀጠል ከዛሬው እጅግ በበለጠ አቅም በመጠናከር
ኢትዮጵያን ለነገ ትውልዶች ለማስረከብ እንድንበቃ ከክልላችን መንግስትና ከአዴፓ ጎን ተሰልፈን ትግላችንን በማጠናከር ማንኛውንም መስዋዕትነት እንደምንከፍል በጽናት እናረጋግጣለን። ሰኔ 6 2011 ዓ.ም ባህር ዳር